ሰላም ሰላም ጤና ይስጥልን እንደምን አላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች በእያላችሁበት ሰላም ከእናንተ ጋር እንደሆነ ተመኘን የሸገር ታይምስ ልዩ የመረጃ ጥንቅራችን ነው ተጀምሯል የለቱ የመረጃ ጥንቅራችን የሚያተኩርበት ዋነኛ ጉዳይ በአሜሪካ ኢትዮጵያን ስለከዱት አምባሳደር በመቀለ የተደረገው ህዝባዊ አድማ እንደዚሁ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለአብይ አህመድ መንግስት የላኩት ሙገሳና ወቀሳ ምክትል ጠቅላይ ሚኒስትር ደመቀ መኮንን በአሜሪካና ካናዳ የውጭ ጣልቃ ገብነት ይቁም መንግስት በህዋት ላይ የወሰደውን የህግ ማስከበር እርምጃ እንደግፋለን ሲሉ ሰልፍ ለወጡ ኢትዮጵያን ያቀረቡትን ምስጋና እንቀኛለን እንድታደምጡን በአክብሮት እንጋብዛለን በእያላችሁበት ሰነ ጊዜ እንደሆነ ተመኘን የመጀመሪያ ጉዳያችን የሚሆነው የቀድሞው የፌደሬሽን ምክር ቤት አፈ ጉባኤ ነበሩት ወይዘሮ ኬራ ኢብራሂም በዋስ ከእስር ስለመለቀቃቸው ይሆናል። የቀድሞው የፌደሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬራ ኢብራሂም ዛሬ በዋስ እንደተለቀቁ ሸገር ራዲዮ ዘግቧል። በሀገር ክህደት ወንጀል የሀገር መከላከያ ሰራዊትን የሰሜን እዝ እንዲጠቃ በመወሰን እንደዚሁም በሌሎች ወንጀሎች ተጠርጥረው በእስር ላይ የነበሩት የቀድሞው የፌደሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬራ ኢብራሂም በመታወቂያ ዋስ ከእስር እንደተለቀቁ ነው የሸገር ሬዲዮ ዘገባ የሚያሳየው። ወይዘሮ ኬራ ፍርድ ቤት ከመቅረባቸው በፊት ነው ፖሊስ በዋስትና ለቋቸዋል ያለው የሸገር ዘገባ። የቀድሞ አፈ ጉባኤ ወይዘሮ ኬራ እጃቸውን ሰጥተው በህግ ጥላ ስር ከዋሉ የመጀመሪያ የህወሓት አመራሮች መካከል አንዷ እንደነበሩ ይታወሳል። የአሜሪካው ውጭ ጉዳይ ሚኒስትር አንቶኒ ብሊንከን አሁንም በኢትዮጵያ መንግስት ላይ ጥርስ መንከሳቸውን ቀጥለዋል። አንቶኒ ብሊንከን ትላንት በሀገራቸው ምክር ቤት ተገኝተው ስለ ትግራይ ክልል ማብራሪያ ሰጥተው ነበር። በዚህ ማብራሪያቸው ላይ በትግራይ ክልል የዘር ማጽዳት ሳይፈጸም እንዳልቀረ እጠራጠራለሁ ወይንም አምናለሁ ሲሉ ተናገሩት። በመሆኑም ዓለም አቀፍና በሳቸው እምነት ገለልተኛ ሆነ መርማሪ ቡድን በስፍራው እንዲገባና ጥናት እንዲያካሄድ ከዚህ ባሻገርም የኤርትራ ወታደሮች በአስቸኳይ ስፍራውን ለቀው እንዲወጡ ሲሉ ነው በምክር ቤቱ የሞገቱት። እንደ አዲሱ የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ማብራሪያ ከሆነ በምዕራብ ትግራይ ከፍተኛ ሆነ የንጹሃን ግድያ በኤርትራ ወታደሮች አማካኝነት ተፈጽመዋል። ወደ ኢትዮጵያ አዲሱ አምባሳደር አድርገው የላኳትን እንደራሴ ወደ ትግራይ ክልል የላኩት አንቶኒ ብሊንከን በምዕራብ ትግራይ ተፈጽመዋል ካሉት የዘር ማጽዳት ድርጊት ነጻ የሆኑትንና የተሳተፉ የጸጥታ አካላትን በአፋጣኝ ለይተን ማወቅ አለብን ሲሉም አክለዋል። ብሊንከን የጉዳዩ በፍጥነት መቆም አለበት የሚሉት ብሊንከን በጉዳዩ ላይ ነጻ የሆነ ምርመራ እንዲደረግም እንፈልጋለን ሲሉ ነው ያከሉት። ኮንግረሱ ፊት ለፊታቸው ተቀምጦ ላቀረበላቸው ጥያቄ ምላሽ ሰጥቶት ውጭ ጉዳይ ሚኒስትሩ እሳቸው የዘር ማጥላት ድርጊት ተፈጽሟል ያሉት ወንጀል ሙሉ ተጠያቂነት እንፈልጋለን ባናቸው ብሊንከን ሲቀጥሉ በተፈጠረ ጉዳይ ነጻና ገለልተኛ ምርመራ መደረግ አለበት ብለን እናምናለን። ሂደቱን በቅርብ መከታተልም እንፈልጋለን። የእርቅና መልሶ ማቋቋም ስራዎችንም በሂደት ማየት እንፈልጋለን። ይሄ ከሆነ ሀገሪቷ ወደፊት መራመድ ትችላለች ባናቸው ውጭ ጉዳይ ሚኒስትሩ። የኒውዮርክ ታይምስን ዘገባ ዋቢ የሚያደርጉት አንቶኒ ብሊንከን በምዕራብ ትግራይ የመኖሪያ መንደሮች ተቃጥለዋል ወይም ከቦታቸው ጠፍተዋል፣ ነዋሪዎችም በግፍ ተገድለዋል፣ ይህንን ድርጊት የፈጸሙት ደግሞ የኤርትራ ወታደሮች ናቸው ብለዋል። በመሆኑም ውጭ ጉዳይ ሚኒስትሩ የትግራይን ወታደራዊ ዘመቻ ያስጀመሩትና ያወጁት ዶክተር አብይ አህመድ በትግራይ ክልል ያለውን አስከፊ ሁኔታ ለመቀየር ሁነኛ ሰው እንዲሾሙ ምክረ ሀሳብ ለግሷል ሲል ነው አጃንስ ፍራንስ ፕሬስ የዘገበው። የውጭ ጉዳይ ሚኒስትሩን ምክረ ሀሳብ ተከትሎ ይሁን አይሁን ባይታወቅም ጀነራል ዮሐንስ ትግራይ ክልልን በኮማንድ ፖስት እንዲመሩና የነ ጀነራል አበባው ታደሰ ግዳጅ እንዲቃለል ጠቅላይ ሚኒስትር አብይ አህመድ መወሰናቸውም የቅርብ ጊዜ ትዝታ ነው። አንቶኒ ብሊንከን ሲቀጥሉም አብይ አህመድ የሀገሩን ሉዓላዊነት ለማስጠበቅና በሚመራው ሰራዊት ላይ የደረሰውን ጥቃት ለመቀልበስ የወሰደው እርምጃ ይገባኛል በማለት በትግራይ ክልል አሁን ያለው የሚታይ ሁኔታ ግን ተቀባይነት የሌለውና መለወጥ ያለበት ነው ሲሉ ሞግተዋል። የኖቤል ሽልማትን ያገኘው ጠቅላይ ሚኒስትር አብይ አህመድ ተስፋ የሚጣልበትና ጎበዝ መሪ ነው ያሉት ውጭ ጉዳይ ሚኒስትሩ በትግራይ ክልል የሚገኘው የራስ ህዝብ ግን የሚገባውን ከለላና ጥበቃ ማግኘት እንዳለበት ሳንሞግት አናልፍም ሲሉ ነው የተናገሩት። ብሊንከን ከሳምንት በፊት የተናገሩትና በኢትዮጵያ ከፍተኛ መንግስት ባለስልጣናት በተደጋጋሚ የተተቸባቸው ንግግሩም ደግመውታል። በትግራይ አሁንም ድረስ የኤርትራም ሆነ የአማራ ክልል ጸጥታ ኃይሎች ይገኛሉ። እናም እነዚህ ኃይሎች በአፋጣኝ ስፍራውን ለቀው መውጣት አለባቸው። እኛም የምንፈልገው ይህንኑ ነው ሲሉ ነው ያስታወቁት። ከዚሁ ጋር በተያያዘ መቀመጫቸውን አዲስ አበባ ያደረጉ በኢትዮጵያ የተለያዩ ሀገራትና ድርጅቶች አምባሳደሮች ትላንት የትግራይ ክልል ርዕሰ ከተማ መቀለን ጎብኝተው ነበር። በወቅቱ በመቀለ ከተማ በተለይም ትላንት ከሰዓት በኋላ ከፍተኛ የሆነ ህዝባዊ አድማ እንደነበር የጀርመን ድምፅ ራዲዮ ዘግበዋል።
አምባሳደሮቹ ትላንት ከቀትር ጀምሮ ከትግራይ ጊዜ አስተዳደር ባለስልጣናት ጋር የተነጋገሩ ሲሆን የውይይታቸው ውጤትም አለመታወቁን DW ዘግቧል። የመቀለ ከተማ የመንግስት መስሪያ ቤቶችና አገልግሎት መስጫ ተቋማት እንደዚሁም የንግድ ቤቶች ትላንት ተዘግተው ከተማው ጭር ብለ መዋሏን የመቀለ ህዝብም የቤት ውስጥ አድማ መምታቱን ዘገባ ያሳያል። ዋነኛ ምክንያታቸውም አድማው በትግራይ ያለውን አስከፊ ሁኔታ ለዲፕሎማቶች ለማሳየት ነው ሲሉ የከተማው ነዋሪዎች አስተው ከዚህ ባለፈም የአሜሪካ አምባሳደር ጊታ ፒስና ቁጥራቸው ቦል ያልተገለጠ የኤምባሲው አባላት ትላንት ወደ ትግራይ ክልል ያቀኑ ሲሆን አምባሳደሯ የትላንት ጉዟ የመጀመሪያው ይፋዊ የኢትዮጵያ ጉዟቸው ሆኗል። አሜሪካ ከኢትዮጵያ ህዝብ ጋር ያላትን ትብብርም የሚያሰምር ነው ሲል በአዲስ አበባ የሚገኘው የአሜሪካን ኤምባሲ ያስተወቀ ሲሆን ዋሽንግተን ድጋፍ ለሚያሻቸው የትግራይ ነዋሪዎች የነፍስ አድን ድጋፍ ለማቅረብም ቁርጠኛ ናት ሲሉ ነው የተናገሩት። ከዚህ ጋር በተያያዘ በዋሽንግተን የኢትዮጵያ ከፍተኛ አምባሳደር ወይንም ዲፕሎማት የነበሩት ብርሃኔ ኪዳኔ ማርያም ኢትዮጵያን ከድተው የህዋትን የተቃውሞ ካምፕ ስለመቀላቀላቸውም ተሰምተዋል። ሮብለት በዋሽንግተን ምክትል የኤምባሲ ጽፈት ቤት ኃላፊነታቸውን በፈቃደኝነታቸው የለቀቁት ብርሃኔ ኪዳኔ ማርያም ከኃላፊነታቸው ወይንም ከስራቸው ለመልቀቅ ያበቃቸው ዋነኛ ምክንያትም በትግራይ ክልል እየተካሄደ ያለው ጅምላ ጭፍጨፋ የሚመስል ወታደራዊ ዘመቻ እንደሆነ ይፋ አድርገዋል። በስራ መልቀቂያቸው አስታኮ የጻፉት ደብዳቤ እንደሚያሳየው ከሆነ መንግስት በኢትዮጵያም ሆነ በተለይም በትግራይ ክልል እየወሰደ ያለው አፈና እንደዚሁም ውድመትና ወታደራዊ ዘመቻዎችን ሁሉ እቃወማለሁ። ተቃውሞዬን ለመግለጽ ደግሞ በዋሽንግተን የኢትዮጵያ ኤምባሲ ጽፈት ቤት ምክትል ኃላፊነቴን ለመልቀቅ ወስኛለሁ ነው ያለሁት። ወደ መጨረሻ ጉዳያችን ስናመራ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ትላንት በአሜሪካና እንደዚሁም በካናዳ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ለሀገራቸው ላሳዩት ድጋፍ አጋርነት ተከታዩን ምስጋና አስተላልፈዋል። ስላኮራችሁን ከልብና መሰግናለን ያሉት በዋሽንግተን ዲሲ አሜሪካ የምትኖሩ ወገኖች በጠንካራ የሀገር ፍቅር ስሜት የኢትዮጵያን ትክክለኛና ወቅታዊ ገጽታ አስመልክተው ለሰፊው ዓለም እውነታውን ያስተጋባችሁበት ታሪካዊ ሰልፍ በእጅጉ የሚደንቅ ሲሆን ለፈጸማችሁት አኩሪ ተግባር ከልብ እናመሰግናለን፣ ደግሞም ኮርተንባችኋል ብሏል አቶ ደመቀ መኮንን። የውጭ ጉዳይ ሚኒስትሩ አክለውም በተመሳሳይ በሌሎች ክፍለ ዓለማት በኢትዮጵያ ምድር ላይ ያለውን ነባራዊ እውነት ለምዕራብ ዓለም ለማስገንዘብ በተላላቅ የንቅናቄ ሰልፍ ዝግጅት ላይ የምትገኙ ወገኖችን ጨምሮ አስቀድሞ ታላቅ ምስጋናና አክብሮታችን በያላችሁበት ይድረሳችሁ ሲሉ ምስጋናቸውን ልከዋል። በቀጣይ ሁላችንም እናት ሀገራችን ኢትዮጵያን ከፊት አስቀድመን የጸና አንድነታችንን በማጠበቅ ወቅቱ ለሚጠይቀን ታሪካዊ ትግል በጋራ እንደምንረባረብ ከወዲሁ ላረጋግጥላችሁ እወዳለሁ ሲሉም ቃል ገብተዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን። ትላንት መጋቢት 1 2013 ዓ.ም ተመረተ በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የአሜሪካን እንደዚሁም የምዕራብ ዓለም የተለያዩ ተቋማትን ጣልቃ ገብነትና መጠነ ሰፊ የሐሰተኛ መረጃ ስርጭትን በመቃወም በዋሽንግተን ዲሲ ሰልፍ አካሄደዋል። በኢትዮጵያ ላይ የተከፈተው የፕሮፓጋንዳ ዘመቻ የኢትዮጵያን ገጽታ ከማበላሸቱ ባለፈ የኢትዮጵያን ሉዓላዊነት ዝቅ ያደረገ በመሆኑ እውነትን ለማውጣት እንደሚታገሉም አስታውቀዋል። አንድነት ለኢትዮጵያ በሚል መሪ ቃል በዋሽንግተን ዲሲ የተካሄደ ሲሆን ሰልፉ አንድነት ለኢትዮጵያ በሚል መሪ ቃል በዋሽንግተን ዲሲ የተካሄደ ሲሆን ዛሬም በኒውዮርክ ከተማ ትውልደ ኢትዮጵያውያኑ የተለያዩ መፈክሮችን በመያዝ አደባባይ ለሰልፍ ወጥተዋል። ወደ ሸገር ታይምስ ቤተሰቦች ዕለታዊ የመረጃ ጥንቅራችን የሰማችሁትን ይመስላል። ስላደመጣችሁን አመሰግናለን። በያላችሁበት ሰናይ ጊዜ ይሁንላችሁ። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።